ሰላም እንደምን አላችሁ? እንኳን ወደ ማ ዲዛይን በሰላም መጣችሁ። በዛሬው ዕለት መሰረታዊ የልብስ ዲዛይን ለጀማሪዎች በሚል ርዕስ ስለ ልብስ ዲዛይኒንግ ትሬኒንግ ለመስጠት እንጀምራለን ማለት ነው። ስለዚህ በዚህ ቻናል ውስጥ በጣም ብዙ ትምህርቶችን በጣም ብዙ ስልጠናዎች ይሰጣሉ። በመጀመሪያ ስለ ልብስ ዲዛይን ማወቅ እና መማር ለፈለጋችሁ እንኳን ደስ አላችሁ ብለናል። ዛሬ ትምህርቱን ጀምረናል፣ ተከታተሉት። በዚህ ቻናል ውስጥ መሰረታዊ የልብስ ዲዛይን በዛሬው ትምህርታችን ውስጥ መሰረታዊ የልብስ ዲዛይን ለጀማሪዎች በሚል ርዕስ ነው የምንማረው ማለት ነው። ስለዚህ በዚህ ክፍል ውስጥ የልብስ ዲዛይን ፓተርን ወይም ንድፍ ምንድን ነው፣ ፓተርን ወይም የልብስ ዲዛይን ንድፍ ምንድን ነው የሚለውን እናያለን። ስለ ልብስ ዲዛይን የሚያስፈልጉ ቁሳቁሶች፣ የዲዛይን ፓተርን አሰራር አይነቶች እና በአጠቃላይ በቻናል ውስጥ የአለካክ ዘዴ፣ እንዴት እንለካለን፣ የተለያዩ የልብስ ፓተርኖችን እንዴት እንሰራለን፣ የሸሚዝ፣ የቲሸርት፣ የተለያዩ የድረስ እንደዚህ የሴት የወንድ ሁሉንም የልብስ አይነቶች እንዴት እንሰራለን በሚለው ዙሪያ እንነጋገራለን ማለት ነው። ያው ሙሉ ትሬኒንጉ ይሰጣል። በዚህ ውስጥ ስፌትና የስፌት ማሽን ጥቅሞች፣ የተለያዩ የስፌት ማሽን ክፍሎች ጥቅማቸውና አይነቶች፣ ማለት የተለያዩ የስፌት ማሽን አይነቶች አሉ፣ በጣም ብዙ አይነት ማለት ነው። ስለዚህ እነሱን በስፋት እናያለን ማለት ነው። ስለዚህ ዛሬ የልብስ ዲዛይን ወይም ፓተርን ንድፍ ምንድን ነው የሚለውን እናያለን ማለት ነው። ፓተርን ወይም ንድፍ ብዙውን ጊዜ ፓተርን የእንግሊዝኛው ቃል ሲሆን በአማርኛ ንድፍ ወይም ቁርጥራጭ ማለት ነው። የልብሶች ቁርጥራጭ ያው እንደምታውቁት እንግዲህ ማንኛውንም ልብስ ዲዛይን ለመስራት በመጀመሪያ የልብሱን ፓተርን ወይም ቁርጥራጩን መስራት አለብን። መቁረጥ ካልቻል መስራት አንችልም ማለት ነው። ስለዚህ ፓተርን ማለት በወረቀት ወይም በጨርቅ ላይ የተነደፈ የተቀመጠ አጠቃላይ የአንድ ልብስ ሙሉ ክፍል ወይም ቁርጥራጭ ማለት ነው። እዚህ ጋር የምናያት ይሄ ፓተርን ነው፣ በወረቀት የተቀመጠ ነው። የሸሚዝ ሊሆን ይችላል ወይም ጃኬት ሊሆን ይችላል። እሱን ጨርቅ ላይ ኮፒ አድርጋ ጨርቁን ልትቆርጥ ነው ማለት ነው። ስለዚህ ማንኛውንም ልብስ ለመስራት በመጀመሪያ የሚያስፈልገን ፓተርን የሚባለው ነገር ነው ማለት ነው። ከስፌት በፊት ይህም ፓተርን ካልቻል ማንኛውንም ዲዛይን በራሳችን ለመስራት ሊከብደን ይችላል ማለት ነው። ብዙውን ጊዜ ካምፓኒ ውስጥ ፓተርን የሚሰሩ ሰዎች በጣም ስፔሲፊክ ናቸው እና ጀስት ስፌት የሚችሉ ሰዎች ቀጥታ በስፌት ብቻ መሰማራት ይችላሉ፣ ይህም ባይችሉም እንኳ ማለት ነው። ስለዚህ በቀላሉ ለመረዳት ይህ ፓተርን የሚለውን ነገር አንድ ቲሸርት እንወሰድ። ለምሳሌ የለበሳችሁትን ቲሸርት ማየት ትችላላችሁ። ይህ ብዙውን ጊዜ ወንዶችም ሴቶችም የሚጠቀሙት ቲሸርት ነው ማለት ነው። ስለዚህ በዚህ ቲሸርት ውስጥ ፓተርኖች ወይም ቁርጥራጮች ሳይገጣጠሙ ሳይሰፉ ያሉ ነገሮችን ነው የሚያሳየን። ለምሳሌ በዚህ ቲሸርት ውስጥ ስናይ የመጀመሪያው የፊት ንድፍ የሚባላል ወይም የመጀመሪያ ፍሮንት ፓተርን የሚባለው ይሄ ፊት ለፊት ያለው የልብሱ አካል ሳይገጠም ልክ ይቺ ፓርት ማለት ነው። እዚጋ ስናያት እንደዚህ እዚጋ አንገቷለች፣ ትክሻዋለች፣ እዚህ እጀተዋለ፣ ይሄ ከጎን አለ፣ ኪስ ማስቀመጫው አለ፣ እዚህ አንገቱ ካለ ይሄ እንደዚህ ትክሻው በቀኝ ሙሉ ይቺ ፓርት የፊት ለፊት ያለችዋ ይቺ ፓተርን ወይም የመጀመሪያዋ የቲሸርቷ ፓተርን ማለት ነው። ስለዚህ በዚህ አካሄድ ነው መንገድ። ስለዚህ እቺ ለምሳሌ ቲሸርትን ብናይ ወደ 6 ፓተርኖች ወይም ንድፎች ይኖሩታል ማለት ነው። የመጀመሪያው ፊት ለፊት ያለው ፓተርን ነው። ሁለተኛው የጀርባ ንድፍ፣ የጀርባ ንድፍ ከጀርባ በኩል ይሄ የምናየው ይሄ አለ፣ ይሄ አለ፣ ሳይጋጠም ያለውን አሁን ልብሱ ሳይሰፋ ያለውን ነው የምናወራ። ሌላው የእጀታ የሚባለው እጀታ ነው የሚባለው፣ ስሊቭ ይባላል በእንግሊዝኛው። እጀታው ሳይጋጠም አንዱ ክፍል ነው ማለት ነው። ሌላ ኪስ አለች፣ ኪሷ የራሷ ኪስ አለች። የፊት አንገት ስንጥቅ ወይም ይሄ ፕላንኬት ይባላል በእንግሊዝኛው። የአንገት ስንጥቅ ያው ከእንግሊዝኛው ወደ አማርኛ እያመጣው ነው እንግዲህ እኔ ለማስረዳት መሞክረው ማለት ነው። ስለዚህ ሌላ የአንገት ወይም የኮሌታ ይኖሩታል ማለት ነው። የአንገት ላይ ያለው ኮሌታው አለ ማለት ነው። ስለዚህ በአጠቃላይ ፓተርን የሚለውን ስናይ አንድ ልብስ ከመሰፋቱ በፊት ያሉት ክፍሎቹ ከመገጣጠሙ በፊት ያሉ ክፍሎች ማለት ነው። ስለዚህ እዚህ ጋር እንደምናየው ቲሸርቱ ወደ 6 የሚሆኑ ክፍሎች ወይም ወደ 5 የሚሆኑ ፓተርኖች አሉ ማለት ነው። ስለዚህ አንድ ልብስ ከመስፋታችን በፊት እነዚህን ፓተርኖችን ከሰውየው ላይ ልክ አለብን ማለት ነው። ስለዚህ በዚህ ጋር ፓተርን የሚለውን በትንሹ እዚህ ጋር በቲሸርት መረዳት እንችላለን። ማን የለበሳችሁትን ልብስ አይታችሁ ሳይሰፋ ያለው ክፍል ማለት ነው ባጭሩ ማለት ነው። እዚህ ጋር በቀላሉ ለመረዳት ሸሚዝ ነው፣ ትንሽ ሊከብዳችሁ ይችላል። አንዳንድ ጊዜ
ይሄ ነገር ምንድነው? እንዴት ነው ይሄ ልብስ ሊሆን የሚችለው የሚሉ ሰዎች ይኖራሉና፣ ይሄ ልብስ ነው፣ ይሄ ልብስ ፓተርን ነው፣ በስዕል ሲቀመጥ ፓተርን ነው። ያው ቀስ እያላችሁ ምናምን ሲገባችሁ ስታዩት ትረዱታላችሁ። ይሄ ክንጥልጥል አድርጌው ሙሉ ከጀርባ ከፊት ለፊት ያሉት ሸሚዝ ነው፣ ሙሉ ሸሚዝ ማለት ነው። በዚህ በኩል በቀኝ ብናይ ይሄ በቀኝ በኩል ያለው ሳይጋጠም ያለው የሸሚዙ እጀታ ነው። እዚህ ጋ ካፍ ወይም ምንድን ነው የሚባለው አምባር ይባላል። እዚህ እጅ ላይ ያለው ማለት ነው። ካፍ አለ፣ ከጀርባ ያለው ልብስ አለ፣ እዚህ በቀኝ በኩል ያለው እጀታ አለ፣ ፊት ለፊት ያሉ እዚህ ጋ አሉ፣ ቁልፉ እዚህ ላይ ይቀመጣል። አንገት ከጀርባ ዮክ ይባላሉ ወይም ቀንበር ይባላል በአማርኛ። ትንሽ በአማርኛ ለመተርጎም በጣም ስለሚከብድ ቀንበርን የማቅዛ ለእርሻ ምናምን የሚጠቀሙበትን ነው። ለሁሉም ነገር ቀንበር ይባላል በጀርባ በኩል ያለው፣ ወይም ዮክ ይባላል በእንግሊዝኛ። ጀርባ ሸሚዝ አንዳንድ ጊዜ ከጀርባችን ላይ እዚህ ላይ የምትቀጠል ነገር አለች፣ ይቺ ነች ማለት ነው። በዚህ ሙሉ ስናይ እዚህ ጋ ሙሉን እናያለን። ይሄ ማለት ነው ይቺ ነገር ቀንበር ትባላለች፣ ወይም ዮክ ወይም ቀንበር የሚለው እዚህ ጋር ያስቀመጥኳት ይቻለች። ጀርቦህ ያለ የግራ ፊት አለ፣ የቀኝ ፊት አለ፣ ኪስ አለ፣ ኮሌታ አለ። ኮሌታ ሁለት ነው እዚህ ጋር ተመሰፋቱ በፊት እጀታ አለ። እጀታ ላይ ይሄ ካፍ ወይም አምባር ይባላል በእንግሊዝኛው። የእጀታ ፍልቃት ነው የሚለው በእንግሊዝ በአማርኛ እንግዲህ ፕላንኬት በእንግሊዝኛው ይባላል ማለት ነው። ስለዚህ እነዚህ ነገሮች ተገጣጥመው ነው ልብስ የሚሰጡት። እንግዲህ ያው ሁሉም ነገር የራሱ የሆነ የአሰራር ዘዴ ያለው። አንዳንድ ጊዜ ልብስ ምናምን እንደዚህ ጀስተራ ነገር መስሎ ሊታይ ይችላል፣ ግን በጣም በራሱ ሶፍትዌር አለው። በዛ ሰርተን ነው አንዳንድ ጊዜ የምናወጣው ማለት ነው። እንዲህ ኢንተርናሽናል ልብሶች የሚሰሩበትን ስናይ ግን እንዲህ በባህላዊ መልኩ ስናየው ጀስት በባህላዊ መልኩ ይሰሩታል ማለት ነው። ግን ስታንዳርድ የሆኑ ልብሶች አሁን በሳይዝ በሰዓት በጣም ብዙ ሺህ ልብሶች የሚያመርቱ በኮምፒውተራይዝ በሆነ ነገር ፓተርኑ እኩል ተሰርቶ 100% ሴም ሳይዝ ሆኖ የሚወጣ ማለት ነው። እና እነዚህ ፓተርኖች ይባላሉ ባጭሩ። እነዚህ ፓተርኖች የተገጣጥመው ይሄንን ሸሚዝ ይሰጡናል ማለት ነው። ስለዚህ ፓተርን እዚህ ጋር የምናየው 3D ሶፍትዌር አለ። በተለይ ያደጉት አገራት ላይ የሚጠቀሙበት ነው። የ3D ሶፍትዌር አለ። ቀጥታ ሰውየው አይለካም ማለት ሰውየውን እንዲህ ልኬት ምናምን ሰው አንወስድለትም። ስለዚህ ቀጥታ እንደ እንትን አለ እንደ ካሜራ ስካን ያደርገዋለ። ሰውየውን ስካን ካደረገ በኋላ በዛ በሰውየው መሰረት እዚሁ ላይ እንስልለታለን፣ ሰውየው ላይ ስዕል ማለት ነው። ከዛ በኋላ ፓተርኑን ወደዚህ እንደምናየው ፓተርኑን ከዚህ ከላይ ከሸሚዙ ጋር ወደዚህ ፓተርኖቹን የተለያዩ ክፍሎችን እዚህ ጋር እናመጣለን ማለት ነው። ግን ትንታዮችን ሳይሰፉ ከታችም እንደምናየው ሱሪው ላይ እዚህ በቀኝ በኩል እንደምናየው የሱሪውን ፓተርኖች የፊት የኋላ እያን ሳይገጣጠም የኪሶቹን የወገብያውን እያን እናመጣለን ማለት ነው። እንግዲህ ፓተርን ይባላል። እዚህ ጋር የምታዩት እንግዲህ ልጅቷችን የመሰለ ቀሚስ በጣም የምታምር ቀሚስ ልትሰራ አስባ ነው እና እዚህ ቀሚስ ላይ ስትሰራ የዚችን የምትለብሷን ሴትዮ መጀመሪያ የሚጠበቅባት ምንድነው? ልኬት መውሰድ ነው። ልኬቱን ከወሰደች በኋላ የሴትዮዋ በወረቀት ላይ ፓተርኑን መስራት። አንዳንድ ጊዜ በጣም ፕሮፌሽን የሆኑ ሰዎች በወረቀት ላይ አይሰሩም፣ ቀጥታ ልብሱ ላይ ተልተሎ ብለው ቀደው ዲዛይኑን ያወጣሉ ማለት ነው። ያ ፕሮፌሽን ሲሆኑ በጣም ልምድ ሲኖራቸው ነው። ግን በወረቀት ላይ አንድ የከሰራ ነው ፓተርኑን ያችን ፓተርኗን እያስቀመጥን ጨርቅ ላይ እየቆረጥን ጨርቅ ላይ በቾክ ማርክ እያደረግን እየቆረጥን ጨርቋን ለብዙ ጊዜ መጠቀም እንችላለን ማለት ነው። እና እዚህ ጋር የምታዩት ፓተርኑን ወረቀት ላይ ጨርቅ ላይ እየቆረጠች ነው ማለት ነው። እና እዚህ ጋር የምናየው በካምፓኒ ውስጥ ትልቅ ካምፓኒዎች ውስጥ እንዴት ፓተርን እንደሚቆረጥ ነው። ማሽን መዘርጊያ የራሱ ጨርቅ መዘርጊያ አላ ወደ 1,000 ድረስ ወደ 10,000 ድረስ በደቂቃዎች ውስጥ ይቆርጣል ማለት ነው። ልብስ እና ሶፍትዌር ነው። ፓተርኑን እዚህ ላይ እንደምታዩት ሰውየው እዚህ ጋር ፓተርኑን አስቀመጠ። እዚህ ጋር ስካን ያደርግለት እና ወደ ዙር ጨርቁ ያመጣዋል። ይሄ ራሱ ሲስተም ነው። ሃይላይት ዩት ብዬ ነው። በካምፓኒ ውስጥ የሚሰሩ ታዩታላችሁ። እዚህ ላይ የምታዩት ኮምፒውተራይዝ ፓተርን አሰራር ነው። ማኑዋሊ ነው ብዙን ጊዜ ኢትዮጵያ ውስጥ የሚጠቀም 90% ማለት ይቻላል ማኑዋሊ ነው። አንዳንድ ትልልቅ ካምፓኒዎች ውስጥ ካልሆነ እናዚህ በኮምፒውተር እየሰራች ነው። ይሄ የምታዩት እጅ ነው እንግዲህ የእጀታ ማለት ነው። የልብስ እጀታ ነው። የማንኛውም ልብስ እጀታ የመጀመሪያዋ ዲዛይን ስትወጣ እንደዚህ ላይት ዩት ለማለት ያህል ነው እንጂ ይሄ ብዙም አያስፈልጋችሁም ብዬ ነው የማስበው። ሌላ ለፓተርን እና ለስፌት ስራ የምንጠቀምባቸው መሳሪያዎች ወይም ቁሳቁሶች ቱልስ ዊ ኒድ ቱ ሜክ ዮር
አሁን ስዊንግ ፓተርን ማለት ወይም ስዊንግ ፓተርን ስዊንግ ሜኪንግ ቱልስ እና ስዊንግ ፓተርን ሜኪንግ ቱል የሚባሉ በእንግሊዘኛ አሉ። ቁሳቁሶች ናቸው እንግዲህ ለመጀመሪያ ጊዜ ያው ይሄች ነገር አትለየንም እንደምታውቃት መቀስ ነው። መቀስ በጣም ብዙ አይነት መቀስ አለ። የወረቀ መቀስ አለ፣ የጨርቅ መቀስ አለ። የወረቀት ለጨርቅ ብዙ ጊዜ አይጠቀም ምክንያቱም ጨርቁን በትክክል አይቆርጠው ማለት ነውና ይሄ ጨርቅ ማለት ይሄ ማኑዋሊ የምንሰራው ወይም እኛ ያለ ኮምፒውተራይዝ የምንሰራ ከሆነ ነው እንጂ ትልልቅ ካምፓኒዎች ላይ እንደምናየው ከሆነ ወረቀት እንዲህ በእጅ መቁረ ምናምን የለም። ማሽን ነው ሁሉ ነገር የሚቆራርጠው ማለት ነው። ሌላኛው መተርተሪ አለ። እንዲህ ስፌት ሲበላሽ ኦር ሳምቲንግ የሆነ ችግር ሲኖርበት በዚህ ተርትረን ያው ወደ ነበረበት መልሳለን ማለት ነው። ሜትር አለች። እቺ ሜትር መለኪያ ነች። እንግዲህ ሌላ እርሳስ ማጥፊያ አለ። እርሳስ የተለያዩ እርሳሶች አሉ። ይሄ በጣም ወሳኝ ነገር ነው። በእርሳስ ነው የምንሰራው። ሌላኛው የተለያዩ ቅርጽ ያላቸው አንገት እጀታ ለመስራት ፓተርን ስንሰራ እዚህ ጋር እንደምታዩት እቺ ቀሚስ አሁን እቺን የመሰለ ቀሚስ መስራት እንደምትችሉ አረጋግጣለሁ። ይህን ስልጠና በትክክል ተሰለጠናችሁ ማለት ነው። ከወሰዳችሁ ተተከታተላችሁ እና እዚህ ጋር እንደምናየው እዚህ ላይ እጀት አለ። ከርብ እጅ ላይ አንዳንድ ጊዜ ምንም ብብት አካባቢ ነው የሚባለው ምንድን ነው በአማርኛ ከርብ እዚህ ላይ አለ። ይህን ከርቡን ለመስራት እነዚህ ፍረንች ከርብ ይባላሉ። እነዚህ ከርቦች እንጠቀማለን። ያው እኛ ጋር ብዙም ጊዜ ስለማናገኛቸው አሉ፣ ኖርማሊ ይሰጣሉ አዲስ አበባ ላይ እነዚህ ማቴሪያሎች ይሸጣሉ። ያው ከርብ ሰርተን እንደዚህ ከርብ መስራት እንችላለን ማለት ነው። ከዚህ እጀታ ላይ ያለውን ቅርጽ ለማውጣት ከታች ሂፕ ዳሌ ነው የሚባለው እንደዚህ ወገብ ላይ ዌስት የሚባል ነገር አለ። እሱን ለመስራት እነዚህ ሂፕ ከርብ የሚባሉትን ነገር እንጠቀማለን ማለት ነው። ወገብ አካባቢ፣ አንገት አካባቢ። ሌላው ወስፌ ወይም አውል ይባላል በእንግሊዘኛ። ድሪል መውጊያ ነው። ፓተርን ስንሰራ ወረቀት ላይ የምንወጋበት ነው። ይሄኛውም የፓተርን መብሻ ነው። ይሄ ኤል ሼፕ ማስመሪያ ነው። የተለያዩ 90 ዲግሪ የሆኑ ነገሮችን ስንሰራ የምንጠቀምበት ነው። ይችኛዋ ፒን፣ የፒን መሰብሰቢያ ወይም ምንድን ነው በአማርኛ አላውቅም እኔ፣ ፒን ትባላለች። ብዙውን ጊዜ ሙስሊሞች ጸጉራቸው ላይ የሚጠቀሙበት ማለት ነው። እንዲህ ጸጉራቸውን ሂጃብ ምንድን ነው የሚባለው፣ እሱን ሀጃብ ነገር ለማስያዝ ማለት ነው የሚጠቀሙበት ነገር ፒን ይባላል። እሱ ፒን በጣም ወሳኝ ነው። ልብስ ስንሰራ ዲዛይን ላይ ብዙ ነገር ይጠቅመናል ማለት ነው። እንግዲህ ለዛሬ ይህን ያህል ካልን በሚቀጥለው ሳምንት ወይም በዚህ ሳምንት ሊሆን ይችላል የምናየው ስለ ፓተርን አሰራር ሲስተም እንዴት ነው ፓተርን የምንሰራው፣ እሱ አይነት የአሰራር ዘዴዎች አሉ፣ ቀላል የአሰራር ዘዴዎች፣ የተለያዩ ልብሶችን የተለያዩ የሴት ልብሶችን ለመስራት የምንጠቀምበት የአሰራር ዘዴ አለ ማለት ነው። ስለዚህ እነዛን በሰፊው እናያለን። ስለ ስፌት አይነቶች፣ ስፌት ማሽን አይነቶች አጠቃቀም የሚሉ ነገሮችን በጣም ብዙ ትሬኒንጎችን እናያለን ማለት ነው በዚህ ውስጥ። በተጨማሪ ስለ ኮምፒውተር ኖሌጅ የሌላችሁ ኮምፒውተር እውቀትን ለማዳበር ስለ መሰረታዊ የሆኑ የኮምፒውተር ስልጠናዎች ይሰጣሉ። በተጨማሪ ፎቶ ቤት መክፈት የምታስቡ ካላችሁ ፎቶሾፕ ይባላል፣ አዶቢ ፎቶሾፕ፣ አዶቢ ኢሉስትሬተር ሶፍትዌሮች አሉ። እነሱ ሶፍትዌሮችን ትሬኒንግ ለመስጠት አስበናል እንሰጣለን ማለት ነው። ስለዚህ ተከታተሉ። ለዛሬ በዚህ ይበቃናል።